What is the time period of a mass spring system? Mass spring system አይተናል። ያው ስፕሪንግ ላይ ማስ ይንጠለጠላል፣ ኦሪጂናል ፖይንት አለ። ያ ማስ ወደ ታች ተስቦ የሆነ ኤክስቴንሽን ተስቦ በሚለቀቅበት ጊዜ ምን ያደርጋል? ያ ስፕሪንግ ወደ ላይ ይሄዳል፣ የሆነ ፖይንት ያህል ወደ ታች ወደ ላይ ወደ ታች ወደ ላይ ስዊንግ ያደርጋል ማለት ነው። እና ማስ ስፕሪንግ ሲስተም ላይ አሁን ታይም ፒሪየዱን ነው ማወቅ ይፈልጋል። ታይም ፒሪየድ ማለት ኦሪጂናል ፖይንቱ ላይ ነበር፣ ወደ ታች ሄዶ ወደ ላይ ሄዶ የሆነ ፖይንት ያህል ሄዶ ተመልሶ ያን ኦሪጂናል ፖይንት ለመምጣት የሚፈጅበት አንድ ኮምፕሊት ሳይክል ለመጨረስ የሚፈጅበት ጊዜ ማለት ነው ታይም ፒሪየድ ማለት። መጀመሪያ ኦሪጂን ላይ ነበር፣ ወደ ታች መጣ፣ ተመለሰ፣ ወደ ላይ ሄደ፣ ተመልሶ ኦሪጂናል ላይ እስኪደርስ ድረስ የሚፈጅበት ጊዜ ያ ታይም ፒሪየድ ይሆናል። እና ያ ታይም ፒሪየድ ማስ ስፕሪንግ ሲስተም ላይ ስንት ነው ወይንም እንዴት ልናገኝ እንችላለን? ታይም ፒሪየዱን ቲን እንዴት ልናገኝ እንችላለን? ታይም ፒሪየዱን ለማግኘት መጀመሪያ አትሬስት በሚሆንበት ጊዜ ያለውን ሪሌሽን ማየት አለብን። ይሄ ማስ ስፕሪንግ ሲስተም አትሬስት በነበረ ጊዜ ወይንም ኦሪጂናል ፖዚሽን ላይ በነበረ ጊዜ ያሉት ፎርሶች ምንድናቸው? አንደኛ ወደ ታች የሚጎትተው ምን አለ? ዌይት አለ፣ ክብደት ስላለው። ሁለተኛ ወደ ታች በመንጠልጠሉ ምክንያት ስፕሪንጉ ላይ ምን አለ? ቴንሽን አለ። ስፕሪንጉ ላይ ያለው ቴንሽን k times x ይሆናል። ወደ ታች ያለው ዌይት ደግሞ ማስ ታይምስ ግራቪቲ ይሆናል። እና ኦሪጂናል ፖዚሽን ላይ በነበረ ጊዜ ዌይት ከምን ጋር እኩል ይሆናል? ከቴንሽን ጋር እኩል ይሆናል። ያ ማለት ዌይት ማስ ታይምስ ግራቪቲ ከምን ጋር እኩል ይሆናል? ከኤክስቴንሽን ጋር ወይንም ከቴንሽኑ ጋር ከk times x ኖት ከስፕሪንግ ኤክስቴንሽን ወይንም ቴንሽን ጋር እኩል ይሆናል። ያለው ፎርስ ይሄ ነበር። ከዛ በኋላ ወደ ታች በመንጎተትበት ጊዜ ስዊንግ ማድረግ እንዲጀምር ስፕሪንጉን ከነበረበት ከኦሪጂናል ፖዚሽን ወደ ታች ስንጎተት ምን ያህል እየጎተትን ነው? ኤክስ ያህል ኤክስቴንድ እያደረግን ነው። ስለዚህ እዚህ ገመዱ ላይ ያለው ቴንሽን ወይንም ኤክስቴንሽን ምን ሆነ? እንደ ቅድሙ k times x ኖት ብቻ ሳይሆን x ኖት ላይ ተደመረ ማን? x ያህል ኤክስቴንሽን ተደመረ ማለት ነው። ስለዚህ ወደ ላይ የሚጎተተው እሱ አለ ቴንሽኑ፣ ወደ ታች ስቲል ማስ ታይምስ ግራቪቲ ያለው ዌይት። ስለዚህ እዚህ ጋር ሪዛልታንት ፎርስ አለ ማለት ነው። ሪዛልታንት ፎርሱ ምን ይሆናል? ወደ ታች የሚጎተተው ዌይት አለ ማይነስ ወደ ላይ ደግሞ ቴንሽን አለ። ስለዚህ ሪዛልታንት ፎርሱ ምን ይሆናል? ወደ ታች ያለው ዌይት ማስ ታይምስ ግራቪቲ ይሆናል ማይነስ ወደ ላይ ያለው ደግሞ k times x ኖት ፕላስ x ነው። k times x ኖት ፕላስ x ይሆናል ወደ ላይ የሚጎተተው ቴንሽኑ። ስለዚህ ፎርስ ኢኳል ቱ ማስ ታይምስ ግራቪቲ ማይነስ k times x ኖትን ስናበዛ k times x ኖት ይሆናል። እንደገና ማይነስ k times x ማይነስ kx ይሆናል። ልብ በሉ ቅድም kx ምን አለን? k times x ኖትን ከማስ ታይምስ ግራቪቲ ጋር እኩል እንደሆነ አየን ኦሪጂን ላይ። ስለዚህ k times x ኖት ከምን ጋር? ከማስ ታይምስ ግራቪቲ ጋር እኩል ይሆናል። ፎርስ ኢኳል ቱ እዚህ mg ያለ ማይነስ ይሄ ምን ይሆናል? mg ይሆናል ማይነስ kx። እዚህ ጋር mg በmg ሲጠፋ ፎርስ ከምን ጋር እኩል ይሆናል ማለት ነው? ፎርስ ኢኳል ቱ ከኔጌቲቭ ኦፍ k times x ኤክስቴንሽን ጋር እኩል ይሆናል። ከኒውተን ሰከንድ ላው ፎርስ ኢኳል ቱ ማስ ታይምስ አክሰለሬሽን የሚለውን ፎርሙላ እናውቃለን። ስለዚህ እዚህ ፎርስ ቦታ አምጥተን ስንከት ማስ ታይምስ አክሰለሬሽን ኢኳል ቱ ኔጌቲቭ k times x ይሆናል። ከዚህ አክሰለሬሽን ለማስቀረት ኦቨር ማስ ስናደርግ ማስ ይጠፋል። አክሰለሬሽን ምን ይሆናል? ኔጌቲቭ kx ኦቨር ማስ ይሆናል። እንደገና አክሰለሬሽን በሲምፕል ሃርሞኒክ ሞሽን ኔጌቲቭ ኦሜጋ ስኩዌር x እንደሆነ ለማየት ችለናል። ስለዚህ አክሰለሬሽን ቦታ ይሄንን ስንተካ አክሰለሬሽን ኔጌቲቭ ኦሜጋ ስኩዌር x ከምን ጋር እኩል ይሆናል? ከኔጌቲቭ kx ኦቨር m ጋር እኩል ይሆናል። በሁለቱም ሳይድ x በx ይጠፋል። ስለዚህ ኔጌቲቭ በኔጌቲቭ ይጠፋል። ማን ቀረ? ኦሜጋ ስኩዌር። ኦሜጋ ስኩዌር ከምን ጋር እኩል ነው? ከk ኦቨር m ጋር እኩል ነው። ኦሜጋን ለማስቀረት ቦት ሳይድ ራዲካሉ ስናስገባ ስኩዌር በራዲካል ይጠፋል። ኦሜጋ ኢኳል ቱ k ኦቨር m ራዲካል k ኦቨር m ጋር እኩል ይሆናል። ኦሜጋ ማለት ደግሞ ለአንድ ኮምፕሊት ሳይክል 2 ፓይ ኦቨር t ፔሪድ ጋር እኩል ነው።
ለአንድ ኮምፕሊት ሳይክል ስለዚህ ኦሜጋ ቦታ 2 ፓይ ኦቨር ቲ በምንተካበት ጊዜ ኢኳል ቱ k ኦቨር m ራዲካል ውስጥ ይሆናል ስለዚህ ይሄንን ስንገለበጥ አሁን ታይም ፔሪድ ነው ማግኘት የፈለግነው t ኦቨር 2 ፓይ ማለት ከምን ጋር እኩል ይሆናል እዚህ ጋር ያለው ይገለበጣል m ኦቨር k ይሆናል ራዲካል ውስጥ ስለዚህ t እንዲቀር 2 ፓይ እዚህ ጋር ሄዶ ይባዛል t ኢኳል ቱ 2 ፓይ ታይምስ m ኦቨር k ራዲካል ውስጥ ይሆናል ስለዚህ ታይም ፒሪድ ለስፕሪንግ ለማስ ስፕሪንግ ሲስተም 2 ፓይ ታይምስ m ማስ ነው የስፕሪንጉ ላይ ተንጠለጠለው ማስ k ደግሞ ስፕሪንግ ኮንስታንት ነው ስለዚህ ታይም ፒሪድ ለማስ ስፕሪንግ ሲስተም ከዚህ ጋር ተመሳሳይ ነው የሚሆነው ይሄንን ስንል ምን ይያልን ነው provided that we can ignore energy losses in the spring due to air resistance በair resistance በምናምን lost የሚሆነው ኢነርጂ ኢግኖር በማድረግ ነው በዚህ ጊዜ the mass spring system ይሆናል perfect simple harmonic motion ይሆናል ማለት ነው ሌሎች ኢነርጂ ሎሶችን በመንተውበት ጊዜ ምን ይሆናል perfectly ወደ ታች ሄደው ርቀት ወደ ላይ እየሄደ perfectly swing ያደርጋል ኢነርጂ ሎስን ኢግኖር በማድረግ ነው ይሄንን እየሰራ ነው ነገር ግን if we make the amplitude of the oscillation too large however and we exceed the elastic limit of the spring the above equations are no longer valid ነገር ግን አምፕሊቲዩዱ too large የሚሆን ከሆነ ያ ማለት ከዚህ ከኦሪጂናል ፖይንቱ የሚርቀው ርቀት በጣም ላርጅ የሚሆን ከሆነ እና ይሄ ስፕሪንጉ ኢላስቲክ ሊሚቱን የሚያልፍ ከሆነ እዚህ ጋር የተጠቀምነው ፎርሙላ ቫሊድ አይሆንም ማለት ነው ስለዚህ አምፕሊቲዩዱ too large መሆን የለበትም ምክንያቱም too large ከሆነ ታይም ፒሪዱ በጣም ሎንገር ይሆናል እንደገና ኢላስቲክ ሊሚቱ የሚያልፍ ከሆነ ከዚህ ከሲምፕል ሃርሞኒክ ሞሽንነት ሊወጣ ይችላል ስለዚህ ቫሊድ አይሆንም ከዛ ወዲያ ለምሳሌ ይህን ጥያቄ በምናይበት ጊዜ a mass of 500 gram is ማስ አለ 500 ግራም ነው የማሱ ክብደት 500 ግራም is suspended on a vertical spring of a spring constant spring ላይ ተንጠልጥሏል የስፕሪንጉ spring constant 10 ኒውተን per meter ነው ስለዚህ እዚህ ጋር የተንጠለጠለው ክብደቱ ስንት ነው ማሱ 500 ግራም ነው የስፕሪንጉ ደግሞ spring constant k 10 ኒውተን per meter ነው ስለዚህ ማስና spring constant ከሰጠን ምን ነው ስሩ ያለው አንደኛ calculate the frequency at which the mass will oscillate if displaced downwards a small distance in radius ወደ ታች ተስቦ ቢለቀቅ ፍሪኩዌንሲውን አገኙ ነው ወደ ታች ተስቦ የሆነ ዲስታንስ x ያህል ዲስታንስ ተስቦ ቢለቀቅ ያው ወደ ላይ ወደ ታች ስዊንግ ያደርጋል እና ፍሪኩዌንሲ ማለት ነው በሰከንድ ምን ያህል ኦሲሌት ያደርጋል ምን ያህል ሳይክሎችን ኦሲሌት ያደርጋል በአንድ ሰከንድ ነው ስለዚህ ፍሪኩዌንሲን ለመስራት ምን ማግኘት አለብን ታይም ፒሪድ ማግኘት አለብን ለምን ፍሪኩዌንሲ ኢኳል ቱ 1 ኦቨር ታይም ስለሆነ ፐር ሰከንድ ስለሆነ መጀመሪያ ታይም ፒሪድ ከምን እንሰራለን ከዚህኛው ፎርሙላ 2 ፓይ ራዲካል m ኦቨር k ማስ ስንት ነው ወደ ኪሎግራም መቀየር አለበት ኤስአይ ዩኒቱ ኪሎግራም ስለሆነ 500 ግራም ወደ ኪሎግራም ሲቀየር ለስንት ነው የሚካፈለው ግራምን ወደ ኪሎግራም ለመቀየር ለ1000 ነው የምናካፍለው 500ን ለ1000 ስናካፍል 20 በ2 ይጠፋል 5 ለ10 0.5 ይሆናል ኪሎግራም ስለዚህ 0.5 ማስ ኦቨር k 10 ነው 0.5 ኦቨር 10 ይሆናል ስለዚህ ታይም ፒሪድ ኢኳል ቱ 2 ፓይ ራዲካል 0.5 ለ10 0.05 ይሆናል ከራዲካል 0.05 ሲወጣ 0.223 ይወጣል 2 ታይምስ ፓይ ማለት 3.14 ነው ታይምስ
ይሄን ሶስቱንም በመናበዛበት ጊዜ ታይም ፒሪየድ 1.41 ሰከንድ ይመጣል። ይሄ ታይም ፒሪየድ ነው 1.41 ሰከንድ። ፍሪኩዌንሲን የተጠየቅነው እኛ ፍሪኩዌንሲ ምን ይሆናል 1 ኦቨር ታይም ፒሪየድ። ስለዚህ ፍሪኩዌንሲ ኢኳል ቱ 1 ኦቨር ታይም ፒሪየዱ 1.41 ነው ይመጣልን። 1.41 ስናካፍል 0.71 ይሆናል። ሄርዝ ፍሪኩዌንሲ በሄርዝ ነው ሄርዝ ይሆናል። በዚህ አይነት መልኩ ፍሪኩዌንሲ መስራት ይቻላል። ታይም ፒሪየድ መስራት ይቻላል ማስ ስፕሪንግ ሲስተም በመጠቀም